በጓደኛው ለውጥ ይደሰታሉ። አሚታብ ይከተላል። ነመስቴ ብዬ ያለው የፍቅር ሚኒስትር ጓደኝነትና የጓደኛ ለውጥ ተያይዘው የሚነሱ ጉዳዮች ናቸው። ታዲያ መስቴ የጓደኛ ለውጥን በተመለከተም ለዛሬ ፕሮግራም መግቢያ እንዲሆን የጓደኛ ለውጥ ጥናት ሊያስከትል ይችላል የሚል አንድ ጥናት ተሰርቶ ነበር። እናም ከዚህ ቀናት ውጪ ነኝ ወይም ደግሞ ጓደኛዬ የደረሰበት ለውጥ ሙሉ ለሙሉ ያስደስተኛል አልቀናም በጣም ደስተኛ ነው መሆኑ በርካታ ሰዎች ይላሉ። ነገር ግን የጓደኛ ለውጥና ቀናት ያለ ነገር ነው ብሎ አንድ ጥናት ይደመድማል። አንድ ፕሮግራማችን ተከታታይ አንተ የሰጠኸኝ አስተያየት ነው አሁን ጆን ከሻሸመኔ አሁን ያልከውንም ያጠናክራል። አብዛኛው የቅርብ ጓደኛው ጆን ከሻሸመኔ ነው። አብዛኛው የቅርብ ጓደኛው ካለፈለት ምቀኛ መሆኑ አይቀርም። በተለይ የሰፈር ሰው ወደ ቤተሰብ ያ ጓደኛ ከራሱ አልፎ ለቤተሰቡ ተረፈ ይያሉ ሲያሙግሱት ንዴት ውስጥ ይከታሉ። ይሄ ነገር ይሄ ማነጻጸር ንጻሪው እል ውስጥ ይከታል። አንተ ጓደኛ እንዲ ከጎን ብድግ ብሎ ሲተኮስ ዘላለም ያችን ነጠላ ይርገንዶ ብቻ አርገ ከውከውል ይሏል። ሱቅ በር ላይ ተገተር ይሏል ፖሊ መስል እንዲህ ሲሉ በጓደኛ ስኬት የመቅናት የመነጻጸር የብስጭት መልክ እንዲያው ወደ ጓደኛ መሄድን ትተዋለህ። እሱ ክላሱ ከፍ ከፍ ብሏል አንተ ዝቅ ያልክ ይመስልሃል ይሆን ነው። ጆን ከሻሸመኔ ከልብና መሰግናለን። ሲማ ባለው ማጠናከሪያ ለማቅረብ ያለው እውነት ነው መስይ። ታዲያ ለዚህ መንደርደሪያ የሚሆነው የቨርጂኒያ ዩኒቨርሲቲ ያጠናው ጥናት ነው። ለ22 ሰዎችን መስይ ዝም ብሎ ይወስዳል ማለት ነው። ይሄ ራንደም የሆነ አወሳሰድ ከዚህ በፊት የነበራቸው የህይወት ታሪክና ማን እንደነበሩ ሳይጠና ብቻ አንድ ጥናት ለመስራት ፍቃደኛ ናቸው ወይ በሚል 22 ሰዎች ተመርጠው ይወሰዳሉ። ከዛ በኋላ የአንጎላቸውን ሁኔታ ለማጥራት ተብሎ የኤሌክትሪክ ንዝረት ይደረግባቸዋል ማለት ነው። የዚህ የኤሌክትሪክ ንዝረት እነሱ ላይ ሲለቀቅ በተመሳሳይ በጓደኛ ተጎርተናል ያሉ ደግሞ ሌሎች 22 ሰዎች ተመርጠው በሁለቱ መካከል ያለውን የአምሮ አቀማመጥ ለማጥናት ተመረከተ። ከዛ በኋላ የቨርጂኒያ ዩኒቨርሲቲ መጨረሻ ላይ ያደረሰበት ጉዳይ ወደ ሰው አምሮ ውስጥ ይሄ ኤሌክትሪካል ንዝረት ወይም ኤሌክትሪካል ሾክ የሚባለው ሲለቀቅና በጓደኛ ከባድ ጉዳት ውስጥ ያለፉ ሰዎች የአምሮአቸው ሁኔታ ተመሳሳይ ሆኖ አግኝቷቸዋል። እና እነዚህ ሰዎች ወደዚህ ገፊ ምክንያት ምንድን ነው የዳረጋቸው ሲባል የጓደኞቻቸው ለውጥ በተጨማሪነትም ጓደኞቻቸው ድንገት እነሱን ጥሎ መሄድ ከዚህ ባለፈም ደግሞ ይታመኑልኛል ያሏቸው ጓደኞች ሳይታመኑ መገኘታቸው ከአምሮ ችግር ጋር ሁሉ መቃወስ እስኪደርሱ ድረስ ዳርጓቸዋል ተብሏል። እለታዊ እንቅስቃሴያቸውን ያከናውናሉ መስይ፣ ይበላሉ፣ ይመገባሉ፣ ይሰራሉ። ነገር ግን ጉዳት ውስጥ ወድቀዋል። እነዚህ ሰዎች መውጣት የማይችሉት ጉዳት ውስጥ ይወድቃሉ ማለት ነው። እና የጓደኛ ለውጥ ለሁሉም ሰው አሜን ብሎ የሚቀበለው ጉዳይ ላይሆን ይችላል። አንዳንዴ ለውጡ የመጣው ለውጥ በጣም ፈጣንና ልዩነት የሚሰፋ ይሆናል። ከዛ በኋላ ሁለቱ ጓደኞች እንደ ትላንትናው ቁጭ ብለው የሚያወሩት ነገር የለም። ለምሳሌ እንበልና ውሏቸው አንድ መኖሪያ አካባቢ ነበረ። ከዛ በኋላ አንዱ ጓደኛ ግን መርካቶ ገብቶ ተለውጦ ስራው ሁሉ በባንክ ሆነ። ሲፒዩ ማሰራት፣ ከዛ በኋላ ትራንዚተር ቢሮ ሄዶ ቃ ማስለቀቅ፣ ከዚህ ቃ ይመጣል፣ ከዛ ይጫናል፣ እንዲህ አይነት ሆነ። ከዚህ ጓደኛው ጋር አሁን በጋራ የሚጫወቱት ነገር የላቸው። ያ የድሮ ጓደኝነት እየሰፋ ልዩነት እየፈጠረ ይመጣል ይላል የመጀመሪያው ነገር። ይህ አንዱ ነው። ሁለተኛ ደግሞ በአዋዋላቸው ሁለቱም የሚረዱትና የሚማሩት ነገር አለ። ሰው ያው መሴ ውሎውን ይመስላል። በየቀኑ ውሎውን የሚውለውን ነገር የሚያገኛቸውን ሰዎች መጫወት ማወቅ ይፈልጋል። ያ ደግሞ የንግግሩ አካል ይሆናል ማለት ነው። በእነዚህ ንግግር ልውውጦች መካከል አለመግባባቶች ይፈጠራል። ያንን ጓደኝነት ማስቀረት ሳይቻል ይቀርና ልዩነት ይፈጠራል። አንዳንድ ልዩነቶች ታዲያም በአንዳንዶች ዘንድ የጓደኛውን መለወጥ እንዳለመፈለግ ተደርጎ ሊወሰድ ይችላል። ግን ላይሆን ይችላል። በጋራም የሚያወሯቸው ነገሮች የሉም ከዚህ በኋላ። ወይም ደግሞ ለውጡ ሲመጣ ይሄኛው ጓደኛ ያኛውን ጓደኛ እንዴት ተቀብሎት ነበር? ለምሳሌ የተለወጠው ብዙ ጊዜ እንዲያውም ከሱ ይጣበቃል ያልተለወጠውን ከፍ ለማድረግ ለሚያዝ ማለት ነው። ብዙ አይነት ስሜቶች የስሜት ለውጦች ያልተለወጠው ላይ ሊታዩ ስለሚችሉ ማለት ነው። ያንን ለማድረግ ምንም አይነት እንግዲህ ርምጃ ካለበረው እዚህኛው ጓደኛው ላይ የሚፈጠረው ነገር በዚህ ደረጃ ሊታይ ይችላል ብሏል። የነዚህ መስይ የ22ቱ የተመረጡት ሰዎች ግን የተለቀቀው ኤሌክትሪክ ሾክ ጉዳት ማያደርስ ነው። ኤሌክትሪክ ሾክ ማሆኑ አይምሮ ውስጥ ገብቶ ዳሜጅ የሚፈጥር ከሆነ አደጋ ነው። ግን ምን ልልህ ነው አሁን ጥሩ ነገር ነው ያነሳው። አንዳንድ ሁሉም ያው ሁልጊዜ እንደምንለው አንድን ነገር ማጠቅለል ጀነራላይዝ አድርጎ ማቅረብ ከባድ ነው። ለምሳሌ የተለወጡ ሰዎች ከፍ እያሉ ሲመጡ አብረው ከመሬት ላይ የነበሩ ጓደኞቻቸውን የመርሳት ነገር
ያለባቾ ይሌላቾ ማለሁን ሁልጊዜ ሚዜ አርጎ ይሄ አገኘ የነጣይ ደሃውን ረሳው የምትለው ያገኘው ሰው የመጀመሪያ ስራው ሰርግ ሲሞሸር ጓደኞቹን ነው የሚጠራው። ይሄ ምን ይባላል? ስትነሳ ሰው አትርሳ ነው የሚባል። አንቺ ብልግ ስትይ ከጉንሽ የነበሩ ሰዎችን አትርሺ አይነት አባባል እንድምታ ያለው አባባል አለና አሁን ጋብቻ ላይ እንኳን ሲፈጽም ሚዜዎቼ ይላል እነኛ የጥንት ጓደኞቼ ናቸው በየትኛውም መስፈርት ላይ ይኑሩ አሁን እነሱ ግን ለአሁኑ ማንነት አብረውት ነበሩ። ሶ የመጀመሪያ ሚዜ ሁለተኛ ሚዜ ሶስትና አራት ነው አሁን ከተነሱት መሃል ያው መቀላቀል ያለ ነገር ነው። አሁንም እኮ በስራ ላይ ስትሆኚ መታገኛቸው አብረሽ መዘልቂያቸው ጓደኞችም ይኖራሉ ግን የመጀመሪያዎቹ ናትረሽ። ታዲያ ሰዎች እኮ ሚሸሹሽ ለምንድን ነው? አይሱ አግኝቷል ዞር ብሎ ማያይን አረታው እንደው ለአንድ ቀን እንኳን ምሳ ፊቱን የሚጨፈግግ ነው ከተባለ ገብተሻል አንቺም ለብቻሽ ተነጥለሽ በሌላ መሆር ላይ ነው የምትሽከረከሪው። እነኛ የነበሩትም ሆዶዳቸውን እየበላ የጥንት ጓደኝነታቸውን እያነሱ ደግሞ በዚህ ላይ እኔ አሁን እነኛ 22 ፔንሲልቫኒያ የተጠኑ ሰዎችን አላውቅም እንጂ ከወንዶች ይልቅ ሴቶች ሞር ስቴብል ናቸው። ሴቶች አንዷን ሌል ብታገኝ ያን ያህል የተጋነነ ነገር ውስጥ አይገቡም። ይጠራራሉ፣ ምሳ ይበላሉ፣ ምናምን ሊሉ ይችላሉ። ወንድ ስትሆን ግን ልትቀያየም ትችላለህ፣ ልትራራቅም ትችላለህ። እና አብሮ ይሄ በድግሱም በሐዘኑም ጊዜ እኮ እነሱ ናቸው ያሉት። ድንኳኑ የሚጥሉ ችግሩን የሚገፉልህ እነሱ ናቸው። በደስታውም ጊዜ ሚዜ የሚሆንልህ እነኛ ትላንት ምንም ሳይኖርህ ጓደኛ የሆንካቸው ለጥቂት አንተ ተተኩሰ ወደ ላይ ወጥተህ እነሱ እዛው የቀሩቱ ናቸው። ይሄ በጓደኝነት መሃል ሁሉም እኩል አይሄዱም። አንዱ መተላለፍ መቀዳደም አብሮ አይሄዱ። አዎ እንደዛ አይነት ይኖራል። ታዲያ በዚህ ሂደት ውስጥ አንደኛው መጥፎ ስሜት ሊሰማው ይችላል። አሁን ቅናት የተባለው የጓደኛው ማደግ ጥሩ ስሜት የማይሰጠው ሰው ይኖራል። ሁሉም ሰው መልካም ስላልሆነ ወይ ደግሞ ሁሉም ሰው ነገሮችን በተሻለ ሁኔታ ስለማያይ ግን ደግሞ ይሄ መቀዳደም በቀደመውና ወደ ኋላ በዘገየው መካከል ሁለቱም ኃላፊነት የሚወስዱበት አጋጣሚ አለ መሰለኝ። ለምሳሌ የቀደመው ያኗኗር ዘይቤው ይቀየራል። አብሯቸው የሚውላቸው የሚያወራው ቋንቋ ሁሉ ይቀየራል። እና ሰፈር ውስጥ የሚያወራው ነገር ይጠፋበታል። በቃ ህይወቱን በሌላ አይነት ገጽ ላይ ነው እየጻፈ ያለው ማለት ነው። በቃ ሩጫ ነው። ጧት ማታ ከውጭ ወደ ስለሚመጣ ቃ ነው የሚያወራው። ሺፕመንቱ የት ደረሰ ነው? ስለ ወደብ ነው? ከትራንዚተሮች ጋር ነው? በቃ ውሎውና የሆነ ነገሩ የሚሆነው። እዚህ ደግሞ ያደገበት አካባቢ ያሉት ጓደኞቹ አለማቸው ሌላ ነው። ስለዚህ ሲመጣ ተመሳሳይ ደግሞ የጋራ የሚያደርጋቸው ነገሮችን ይዘው ይጠብቁታል ወይ ወደ ኋላ ይዘገዩት። እሱ ስለሄደ ወሬ ሁሉ ከኛ ጋር ሄደ። በቃ ስልክ ሲያወራም 5 ሚሊዮን ኤልሲ ከፈትኩኝ ነው ሚለውኛ ጋር እና ሞራላችንን ይነካዋል ብለው ከኋላ ይዘገዩት። ደሞ እነሱም ወደ ኋላ ሚሉ ከሆነ እነሱም ኃላፊነት አለባቸው። እሱ ቀድሞ ስለሄደ ብቻ ሳይሆን እነሱኛ ዚጋነን አብረን አንሆንም የሚል የዝቅተኝነትም ስሜት ካላቸው አብሮ መማር የማይፈልጉ ከሆነ እስቲኛንም ይሄንን ቢዝነስ አስጀምረን ብለው መገፋፋትም እኮ ያስፈልጋል። ይሆን አይነት ስራ ውስጥ ያለ ሰው የራሱ ሩጫ አለበትና ሊራሳ ሁሉ ይችላል። እስቲ ይሄንን አስጀምረን ናስቴ ድሮ ጫውታችንን ጫውት ይያሉ እነሱም የማይገፋፉ በአውንታዊ ስሜት የማይመጡ ከሆነ ኃላፊነቱ ሁለቱም ላይ የሚሆንበት ምድል አለ። ወደፊት የቀደሙትም ወደ ኋላ ይዘገዩትም ማለት ነውና እንደውም አንድ ሰው ሲነግረኝ አብሬ ከነሱ ጋር አድጌ ከትንሽ ነገር ተነስቼ ተተኩስኩኝ አለ። በቃ የሆነ ሰዓት ላይ ብሩ መጣ። ያንን ብር ተጠቀምኩበትና ሄድኩኝ አለ። የሆነ ሰዓት ሲመጣ ግን አላውቅም ነበር። ያ የመጣውን ብር ተጠቀምኩበት አደኩበትኝና አሁን ወደ አብራደጎቼ ሰፈር ሲሄድ ይሄን ልብስ ለብሼ አይደለም የሚሄደው ቱታና ወይ ነጠላጫማ ሸበጥ ሁሉ አርጌ ቀለል ያለ ሆኜ ነው የሚሄደው እና ስልኬንም ማስቀምጬ በቃ በነሱ ምናልባት ያንን ቀልድ 20 ጊዜ ሰምቻለሁ አለ። ግን እነሱ በሚያወሩት ቀልድ ስቃለሁኝ፣ ዝናናለሁኝ። ሌላ ጊዜ ማልገባበት ቦታ ገብቼ ተዝናንቼ ስራዬን እንደገና በበለጠ ኃይል እንድሰራ ያደርጉኛል እና እንደውም አያስከፍሉኝም ሁሉ አለ። እና እነሱ አዋጥተው ሁሉ የሆነ ነገር ያደርጋሉ። እኔ ማገዝ በሚችልበት ቦታ ላይ ራሴን ነገር አደርጋለሁና እዛ ቦታ ሲሄድ በቃ ዝም ብዬ ደከረተ ሰውኝ መሳቅ ነው አለ። በቃ እኔ እንደሞኝ ስቃለሁ፣ ጫወታለሁ። ተጋብዘው እነሱ ያዋጥተው
ጋብዘውኝ ተደስቼ መለሳለሁና ልብሴን አለባበሴን እንኳን መርጣለሁኝ ወደ አብራዶጊቼ ሲሄድ የሚልም ሰው አለ። አንዳንዴ ምንም አላገኘንም የሚሉ ሰዎች ይሸሹሃል ስላገኘህ ብቻ እምትንቃቸው ይመስላቸዋል እምትሸሻቸው ይመስላቸዋል። በቃ ያ ኢምባላንስ ተፈጥሯል። እንግዲህ በገቢም በኑሮም በቋንቋም እንለያለን ያው ሰው የሚመስለው አካባቢውን ስለሆነ ማለት ነውና ቀርቻለሁ የሚለውም ሰው የራሱ ነገር አለው። ባይቀናም እንኳን አይሄ ሰው ይፈልገኛል አሁንማ ጓደኞቹ እኮ ነከሌ ናቸው አሁንማ ይላል። አሁን ሰርጉ ላይ ራሱ መስይ አብራዶጎችን ላትጋብዝ የምትችልበት እድላል ትንሽ ተንደርድረ ወደዛ መምጣት አለባችሁ። በእንዴት ነው በስታይል እንኳን ባይሆን እሱ ለሚዜ የሚሆነው ልብስ እንኳን ቢለብሱ ያንን ፕሮግራም የሚያስከዱ ሰዎች መሆን አለባችሁ እዛ ቦታ ላይ እንጂ ራሳቸውን በስማም ሀብታም ነው የተሰበሰበው ወይ እንደ ተማረ ነው እንደዚህ ብለው ወደኋላ የሚሉ ከሆነ ጠርተሻቸው ራሱ ላይ መጥልሽ ይችላል እሱ ፕሮግራሙ ሊበላሽ ይችላልና ከሁለቱም በኩል ይመስለኛል አንዳንድ ስሜቶች ሲማያለው ይሄ ነገርሽን አንቺ በጣም ትልቅ ልጅ ነው ክሊያቱ አለባበሱን እንኳን ተቆጣጥሮ ነው ሄደው ሲጋብዙት እንኳን እዩልሽ ማድረግ በሚፈልግበት ሰዓት እሱ ማገዝ ያለበት ሰዓት ላይ አለ ትልቅ ሰዓት ያን ይገባላቸዋል። አሁን ለድራፍቱ ለቢራው ለወነች ጥብስ ደግሞ እነሱ አዋጥተው ቢጋብዙት አንደኛ እነሱን ኮንትን ይያላቸው ነው እውቅና እየሰጣቸው ነውና እንዴት ብልህ አካሄድ መሰለሽ እንደው ይሄን መከተሉ ትልቅ ነገር ነው። እውነት ነው መስይ ታዲያ ከሁለቱም የሚመጣ ነገር ነው ወደ ላይ ከፍ ያለው ታችም ቀረው ብሎ የሚያስበው ይሄንን ለማስቀጠል ከፈለጉ በሁለቱም አይሽ በሁለቱም መካከል ይሄው መቀጠል ይኖርበታል። ታዲያ መስይ በእነዚህ ቀድም በተነሳንባቸው 22 ሰዎች ላይ የተደረገው ሙከራ ግን ጓደኝነት መጨረሻ ላይ ሲደመደሙ በጣም ጥልቅ እንደሆነ እነዚህ ስሜቶች አሁን እንደዚህ ሰዎችን ወደፊት እንዳይሄዱና ወደኋላ እንዲቀሩ ከማድረግ ባለፈ ጉዳትም ጥሎባቸው ሊሄድ እንደሚችል ምስክር ሆነው ይቀጥላሉ። ከዛ ግን መጨረሻ ላይ መስይ ሲደመደሙ ስለጓደኝነት 7 years theory የሚለው ቃል አለችው እና አብዛኛው ጓደኝነት ልክ ቆዳችን በ28 ቀኑ እንደሚቀየረው ጓደኝነት በአለም ላይ በአማካኝ በየ7 አመቱ ይቀየራል ይላል። ከ7 አመት በፊት የነበረን ጓደኛና አሁን ያለን ጓደኛ አንድ ላይ ሆነ ይችላል። አንዳንዶች ጓደኝነታችን የጀመረበት ብለው 50 እና 30 አመት አሁን በኢትዮጵያ እንኳን ባርት ውስጥ ምናቃቸው ተዋናዮች አሉ 30 አመት ወይ 50 አመት የፈጀ ጓደኝነት አለን የሚሉ እንዲያየት ባለሙያዎች ይኖራሉ። በወጥ ሙያ ላይ ቆይተው ለረጅም አመት ጓደኛ ሆነው የዘለቁ ወይም የሰፈር ጓደኝነት ይኖርና እስከ 50 እስከ 60 አመት አብረን በጓደኝነት ቆየን የሚሉ ነገር ግን አንዳንዴ መስይ ከ7 አመት በፊት ምናልባት የነበርንበት ሙያ ሌላ ሙያ ላይ ነው እና እዛ ቦታ ላይ ሊሆነ አመታት አብሮን የተጓዘን ጓደኛ ይኖራል አብሮ አደገም ይኖራል እና እንደዚህ አይነት ለውጦች አሉ። አንዳንዱ መስይ እስከ ሊቢያ ሊሆን ይችላል ጓደኝነቱ በቃ ነው የበራውን አቆራርጠው ስኬዱ ማለት ነው። ጣሊያን ከገቡ በኋላ ግን ሌላ ጓደኛ ይመሰረታል። እውነት ነው እውነት ነው። ይሄ እንግዲህ ህይወት አስገዳጅ ምታደርገውና ለውጥ ምታመጣበት ነው። ከዛ አሜሪካ ተሻግሮ ሲገባ ደግሞ ይሄ የጣሊያኑ ታሪክ በሙሉ ለሙሉ ይረሳል። እዛ ጣሊያን ካቶሊኮች ቤተክርስቲያን በራፍ ላይ ስንተኛ ምናምን ይላሉ አንዳንዶቹ ይላሉ። እውነት ዳንተ እውነት ነው ደግሞ እንዴ ነው ቤተክርስቲያን በር ላይ ለምን የሚሰበስቧቸው እኮ እንዴው ባለፈው አንድ የካናዳ ብሔራዊ ቡድን ተጫዋች ሬፉጂ ካምፕ ጋናው ወልዶ ወደ ካናዳ ሞንትሪያል ሄዶ በማዘር ቴሬሳ ትምርት ቤት አደገ ምናምን ብያችሁ ነበር። እንዴ ነው ላይፍ በቃ በሬፊጂ ስትሄድ የሆነ ቤተክርስቲያን የሆነ መስጊድ በር ላይ እንዴ ብቻ ባለ የሃይማኖት ተቃማት ፊት ለፊት ላይ ነው እገዛ የሚደረግልህ። በጣም በጣም ኢንተረስቲንግ ነጥብ ነው። ከዛ በኋላ ግን እዛ ቤተክርስቲያን በራፍ ላይ ተኝተው ገንዘብ ተሰጥቷቸው አብሮ ጓደኛማቾች ነበሩ። ግን በድንገት አንዱ በባቡር አምልጦ ለንደን ገብቷል። አለቀ ጓደኞቹ ያቁ ሌላ 4-5 አመት እኮ እዛ ቤተክርስቲያን በራፍ ላይ ሆነው ሪፊጂ ሆነው የተማሩም አሉ የጅሙያም የለመዱ ብዙ ነገር አለ። በድንገት ግን አንዳም ልጦ ይዳል። ከዛ የጣሊያን ምራፉን 100% ይዘጋዋል በቃ ተዘግቷል ይሉና ወደ ለንደን ይሻገራል ማለት ነው። አው ፊኒስበሪ ወልቂጤ ክትፎ ቤት ላይፍ እዛ ይጀምራል። ከሰሜን ለንደን አባራማ መንደር ፊኒስበሪ ያርሰናል መግቢያ በር ላይ ህይወት ከቱሪን ከጁቬ ከጣሊያን ወጥቶ አሁን ያልከውን ህይወት ይጀምራሉና ሰሜን ጣሊያን ይበቃና ሰሜን ለንደን እንደገና ህይወት ይጀምራል። ግን እኮ አስገዳጅ ነው ሁኔታው። ሊቢያ ላይ ያሉትን ረስተዋል። በሊቢያ በረሃ ላይ የነበሩት እኮ ተረስተዋል። በሞት ተነጥቀዋል። አብረው ደርሰዋል። እየተንጠባጠብክ ነው የምትሄደው። በኋላ ደግሞ ጋብቻ ስትጀምር
እሱ ደግሞ ሌላ ነው ከሷ ቤተሰቦች ጋር ያንተ የራስ ግሩፕ እንዴ እንደገና ያልከና ሁሌ በየሰባት አመቱ ይቀየራል ያልከው ዑደት በጣም የሚያስቀይም ነው ይሄ ቲዮሪ እንግዲህ መስየ ይሰራል ታዲያ አንዳንዶች ግን ተሳክቶላቸው ይዘልቃሉ የሊቢያ ወዳጄ ብለው ደግሞ ብዙ ታሪክ ደግሞ የሚያነሳዋል አሁን እነዚህ ሰዎች በጣም ጥቂት ናቸው እነዚህ ለማግኘትና ህይወት አስገዳጅ ስለሆነች ነገሮች እየተቀያየሩ ይመጣል አንዳንዱ መስየ የሊቢያው ጣሊያንም ለንደንም ደርሶ የአዲስ አበባው 14 ቀበሌ ጓደኞቹ ጋር ግንኙነት ደግሞ ይመሰረታል እነዚህ ሁሉ ማይረሳም ደግሞ አለና ይሄ የሰቨን ኢርስ ቲዮሪው እንዳለ ሆኖ በዚህኛውም እንግዲህ ቀደም መስየ እንዳነሳው ለሁሉም ሰው ተመሳሳይ ነው ብሎ ጥናቶቹ መደምደም አይችሉ ህይወትም እንደዛ መሆን አትችልም አንዳንዶች በጣም ሐላፊነት ወይም ቁርጠኝነት ይወስዱና ከድሮ ጀምሮ የነበራቸውን ጓደኝነት ለማስቀጠል ለመቀየር ይፈልጋሉና የዚህ ታሪክ አካል ዛሬ የምናነሳው ግለሰብ መስየ ከጓደኞቹ ጋር አብሮ በነበረበት ጊዜ የጓደኞቹ ለውጥ በጣም የሚመኝ አይነት ሰው ነበር እና ምን አጋጠመው የሚለውን ታሪክ እናነሳለን መስየ በጣም አሪፍ እንዲያው አይነት አሁን ሰዎች እንደ አብሪ ኮኮብ ናቸው የጓደኛቸው ለውጥ የሚያስደስታቸው እንዲያውም ብዙዎች ጀርባ ሰጠኝ ከሌ ብለው የሚማረሩ አሉ በእነሱም በራሳቸው ባልሆነ ምክንያት ለምሳሌ የጓደኛቸው ለውጥ በጣም የሚያስደስታቸው ሆኖ ሞልቶ የተረፈው ሆኖ ለምሳሌ እዚህ ጋር በቀጭ ነገር ቢሰጠኝ እኔ ደሙ ጀምራለሁ እነሳለሁ ብለው ሲያስቡ እንደማያቃቸው ሆኖ የተቀየሙ ሰዎች አሉ አስቀየመኝ እኮ ከሱ ሳልጠብቅ እንደዚህ በጣም ከፋኝ የሚሉ ሰዎች አሉ ይሄ ደግሞ መስይ ዛሬ የምናነሳው ታሪክ ተለውጦ ጭራሽ ሌሎችን ለማንሳት የሞከረ ሰው ነው አው ለምን መሰለ ለምሳሌ አንተ በጅምላ ሆልሴለር ትሆናለህ እንደገና ይሄ ጅምላውን ንግድ ቸርቻሪዎች አሉ በሪቴል የሚሰሩ አይደለ አንተ እኮ ለሌላው ትሰጣለህ እነሱ ይቸረችራሉ ሁለት ጓደኞቼ ቸርቸሩ ሂሳቡን እንዲያመጡ ትርፉን እነኛ የሚጠቀሙትን ትንሽ ትርፍ እንዲያገኙ ማድረግ እኮ ትችላለ እንዲህ የሚያደርጉ አሁን ያልካቸው ጥቂት ሰዎች እነኛ ያውለት የፔንሲልቫኒያ አሁን ያልከን ጥናት እንዳለ ሆኖ ማንሳት ከጎን ያሉት መቀይ ሲማን አምጥቼ ለምን እሱ አይቸረችረውም እልሲና ሲማኮ አሉ ለምንድን ነው እኔ እንዳለ ያመጣሁትን ሌላ ሰው እንዲጠቀም ከማድረግ አብረህ በህይወት ጎዳና ይሄድከው ከውደቅ ያየህባቸው ጓደኞች አሉ እነሱ እንዲጠቀሙ እንዲቸረችሩ ትርፏን እነሱ ይዘው ዋናውን ይሰጡሃል ማደግ እኮ መተባበር መተጋገዝ ይሄ ነው እቃውን ሰጣለሁ ወስደህ ትሸጣለህ ሌላው የሚያገኘውን ትርፋን ትታገኛለህ ዋናውን ትመልሳለህ ይሲ ሲማ ይጥምሃል ታጓጉዛለህ ታገለባብጣለህ አት ዋን ታይም አንተም የዛሬ 7 አመት አንተ ደግሞ ጅምላ ሻጭ ትሆናለህ ይሄንን መስመር እንደው ሰው ያው ምንም ቅንነቱ ከልብ ሲኖር ነው ይሄ እንደምንለው ሁሉም ሰው ላይ ይሁን ብለህም መደብነ ባህሪ ይጠይቃል ብቻ እነት ነው መስይ ለዛ ነው እነዛን እንግዲህ አሁን ለመለወጥ ለመታገል የሚሞክሩትን አብሪኮኮብ ያላቸው መስይ አብሪኮኮብ አለ ቀደም አሁን መስይ አንተ ባሰብከው መቶ ቢያንስ እሱ ይችርቻሩን ያቀላጠፍ እኔ ሰጣለሁ መስይ ሰጣለሁ እንዲያውም አንድ ገንዘብ አልይዝብህም ሸጣምጣ እንዴ ልሷለ ግን መስይ ገና አንተ እንዲህ ልታስብ ስትነሳ ጎንክ ያሉት እዛው ንግድ ቦታ ላይ የሚሰሩ እምታቀውን ሰው እዚ ቢዝነስ ላይ እንዳታመጣ ይሄ ቀልድ አይደለም ይሏል እና ፍራሃት ውስጥ ይከቷል ሲማ ምናምን ትላለ በፍጹም አይሆንም ይሄ ስራ እንደዚህ አይሰራም በትውውቅ አይሰራም አሁን ሌላ ነገር ይከቱብሃ ላይ ምንስት ማለት ነው አንዳንዴ ከሆነት አለው አንዳንዴ እምታቀው ሰውን በቢዝነስ ሁለት ነገር ታጣለህ አንደኛ ጓደኛህን ታጠዋለህ ገንዘቡ ሄዶ ቀረ ጓደኛህን ሙሉ ለሙሉ ታጠዋለህ ሁለተኛ እሱም ያንን ገንዘብ ላለመመለስ ይሄዳል ወይ ጓደኝነትን አላገኘህ ወይ ቃና ገንዘብን አላገኘህ ይሄም ከባድ ነው ብቻ ሲማ በጣም ከባድ ነው ኤኒዌይ ያው እንግዲህ ይሄ ኤሪንን ያሳላሰሉ አድማጮቻችን እንግዲህ በዙሪያቸው የሚያቆት ወይ በራሳቸው ላይ ድረስ የሚያስታውሱት ብዙ ነገር ሊኖር ይችላል እሱን ያሰቡ በታሪኩ ላይ እንዲፈሱ አድማጮችን እንጋብስ መስይ በጣም አሪፍ በኦሮሚያ ክልል ጅማ ዞን ኦሞናዳ ወረዳ ናዳ 01 ቀበሌ በተባለው አካባቢ ላይ አድማሱ እንድሪስ የሚባል አንድ ግለሰብ አለ ይሄ አድማሱ እንድሪስ የሚባል 7 ጓደኞች አሉትና ከነዚህ 7 ጓደኞቹ ጋር በጋራ እንግዲህ በአንድ ሰፈር ውስጥ የሚታወቁ ናቸው ከጓደኞቹ መካከል ደግሞ ብሩክ ባህሩ የተባለው ጓደኛ ብቻም ሳይሆን የስጋ ዝምድናም ያላቸው ናቸውና ለአድማሱ እንድሪስ ብሩክ ባህሩ የስጋ ዝምድና ያላቸው ነገር ግን ከጀማቸው መካከል ደግሞ የስጋ ዝምድናው የበለጠ የሚያጠናክርባቸው አይነት ጓደኛማቾች ናቸው የሰባቱ ወጣቶች እንግዲህ አማካኝ እድሜ 27 ነው ብለን ብንወስድ ነገር ግን በዚህ ታሪክ ላይ እንደተገለጸው ከ5 እስከ 30 ናቸው የሰባቱም እድሜ ተቀራራቢ ሆነው ከ5 እስከ 30
የሚገኙ ናቸው። ታዲያ በዚህ በጅማ ውስጥ እነዚህ ሰባት ጓደኛ ማቾች ሁሉም የሚያቃቸው ወጪ ገቢ የሚያቃቸውና ታዋቂ ቡድንም የመሰረቱ ናቸው መስል ትንሽ እንዲያውም አሁን ከአዲስ አበባ ላይ የጠፋ ነው እንጂ የሆነ ሰፈር ውስጥ ስም ያለው እኮ ቡድን ነበር መስል እነከሌ ቡድን የማይነኩት ግሩፖች ማለት ነው። እና አንዳንዱ በሰፈር ይጣራል 26ዎች 27 እየተባለ አንዳንዱ ቂርቆስ ከሆነ ኬኬ ብለው ራሳቸው እንዲሰየሙ ሚውል ሃውስ በቅሎ ቤት ከሆነ ሚውል ሃውስ እንላለን ኤምኤች ነን ለከም ኤም ኤች እጭ እኮ መነቀስ ግዴ አሁን ነው ታቱ አይደለ የመጣው በጋለ ሚስማር ነው እዚ ታፋ ላይ ኤምኤች ሊለው የበቅሎ ቤት ልጅ በቅሎ ቤት አይደለም እንደዛ ነው የምትለው የቻይና ግሩፕ አሉ ማታል እንደው ስማቸውን ሁሉ የረሳሁት መጣው እንጂ እንዴት ከባድ እንትን አለ እውነቴን ነው ስም ነበር በስ ይፋል ያነሳው እና ስሙን ታቱ ማድረግ ደግሞ አንዱ የግሩፑ አባል እንደሆነ እና ይሄን እንግዲህ ከተሜነት አንዱ እንግዲህ እንዲ ነው መስ ይሄ ማለት እንደ ሁሉም ሰው ሊያደርገው የሚችለው ነገር ባይሆን ልጅ ወጣቶች ግን ሲሰበሰቡ ያወራሉ በቃ የሰፈርን ያለማስደፈር ጉዳይ በቃ እኛ የከተማ ልጆች ነን እንደዚህ ተብለው ተደርባርድ እኮ ነው ከተባለ ያ የቦምባርድ ግሩፕ አንተ አንዳንዱ እኮ በድንጋይ ሁሉ ተፈልጦ ተሰፍቶ የአፍሪካ ካርታ ጭንቅላቱ ላይ አለ በስፔት ብቻ ይሄ ያኔ የነበረ ነው አሁን ላይ 21ኛው ክፍለ ዘመን ወራው ምንም ቀርቶ በስልታ በመነጋገር መታምንበት ነው ግን በልብህ አሁንም ቢሆን ያቺ አካባቢን ሰዎች ራስ ብትመራ ሴቶች ያቸው እህቶቻችን ወጥተው ሲገቡ እንደ አንበሳ መንጋ እኮ ነው ፕራይዱ እኮ ይጠበቃል 10 ኪሎ ሜትር ራዲየስ ከሆነ ሄዶ አጥረውታል ማንንም እዛ ሌላ አንበሳ አይገባም በቃ ያ አንበሳ መንጋ በዛ ምንድርህም ቢጠበቅ ባንተ ይሄ ምልህ ደስ ይላል እውነት ለመናገር አሁን ግን አሁን በመነጋገር ነው በፊት እንዳልኩ የአፍሪካ ካርታ እስኪ መስል ተሰፍተ ጭንቅላት ተመልጦ እንዴ ነበር የምትሄደው እውነት ነው መስይ ይሄ አሁን ዘመኑ ተቀይሮ ድምዱን ቀረና በፊት አሁን ለምሳሌ የዚህ ሰፈር አንድ ቆንጆ ልጅ ካለች እሷን አያስነኩም በምንም ታምር የዚህ ሰፈር ልጅ በጣም ነገረኛ ተንኳሽ እንደሆነ ራሱ ያወቁት ልጁ እዛ ሰፈር ሄዶ ተፈንክቶ ቢመጣ ይሄዱለታል ልጁ ይታወቃል እኮ ተንኳሽ ነው በሄደበት ሁሉ ችግር ፈጣሪ ነው ከዛ መጣው ራሱ ሊመቱት ይችላሉ አንተ ነው መታጣላም ብለው ግን እነዛ ፊት ግን ያስደፍሩትም ማለት ነው ግን አሁን እየቀረ ነው ታውቃለህ አሁን አንድነት መጫወት መወያየት የሲማ ሰፈር ልጆች አሁን ያንተ አካባቢ ልጆች ቦሌ ሄዶ የመጫወት ጥሪኝን ታቋለህ ጥሪኝ ቀበርቾ እናንተ ጋር ቀበርቾ ነው በቃ ቆ ማኪያቶ መስተዋስር ቁጭ ብለህ እንደዚህም ተለጠፈ አሁን እንዲ መወያየት መጫወት እንትን ዘመኑ ያመጣው ስልጣኔ ላይ መድረስ እንጂ በሰፈር ተቧድኖ ምናምን አሁን ነው ያኔ በእኛ ጊዜ እንዳልከው እናንተ በጊዜ ደግሞ እንደ ይሄደ ነበር እሺ አው ነበር ማለት ነው ቅርብ ጊዜ ነው ይቀርው አሁን አው እንዲያውም አሁን መስ እየተለወጠ መጣ ደስ በሚል ነገር ተለወጠ ለምሳሌ ጥምቀት ሲመጣ ሊሆን ይችላል ይሆኑ በአላት ሲመጡ የተክለ ሃይማኖት ሰፈር ልጆችን አይታችኋቸዋል ምን እንደሰሩ ይባላል ከዛ ደግሞ ይጨርቁስ ከዛ ይቀበልና እንደዚህ እየተባለ አሁን በመልካም ፉክክር ተቀየረ ማለት ነውና የቄራ ልጆች ለምን አነሳውት መስለ የቄራን በሳ ከነገ በስቲያ 12 ሰዓት ላይ 3000 የማስ ስፖርት ተሳታፊዎች ማሊያ ተሸጠው አልቋል እና እሁድ ለጠዋት ነው 12 ሰዓት ላይ እና ሁሉም የቄራ ሰው እኛንን የቄራ አንበሳ ይመለከተናል ያላችሁ የ42 የ43 የ46 የ44 ልጆች እስቲ እናያችሁ ነው 40 ነው እኔ ምገኛለሁ ይሄ ነው እሺ እውነት ነው መስቴ ታዲያ እነዚህ ሰባቱ ልጆች እንዲሁ ሰፈራቸው ላይ በጣም የሚታወቁ አይነት ልጆች ናቸው በግሩፓቸው ማለት ነው ሁለቱ የስጋ ዝምድና አላቸው አድማሱና ብሩክ ሌሎቹ ደግሞ ጓደኝነቱ ያጠናከራቸው ቤተሰብ ልንላቸው እንችላለን ታዲያም ከነዚህ መካከል ግን አድማሱ እንድሪስ በግብርና ጽፈት ቤት ስራ ያገኛል በተጨማሪነትም ደግሞ የህዝብ አገልግሎት እየሰጠም ፍጥነቱ እና እድገቱ በጣም ፈጣን ይሆንና ቶሎ ያድጋል ማለት ነው የሚታይ ለውጥ ይመጣል በዚህ ጊዜ ታዲያ ጓደኞቹ ጋር ሲገናኝ የተለያየ ነገሮችን ይነግራቸዋል በተለይ በስራ ያገኛቸው በፊት አብረው ሰፈሩ ሲቀመጡ የሚጠፋውን ጊዜ አሁን መንቀሳቀስና መሮጥ እንዳለባቸው ባገኘው አጋጣሚ ሁሉ እየነገራቸው እኔ ይሄን አመቻችላችኋለሁ በዚህ ግቡ በዛ ብትወጡ የሚል አይነት ምክር መስጠት ይጀምራል እኔ ተለወጥኩኝ በቃኝ ብሎ መቀመጥ ያስጠላዋል ማለት ነው በዚህ መሰረት እንግዲህ አድማሱን
الناسون يجي مكرال إيه مكرجن سدستون قاردين عمو جورج على سدستاتشو السو كمان بنتونو يعني يمي مكرال يمي عين السمي توست إيجا بالو يوسي نيول لنديتن إيشي بزي وين توست إيجالو عدماسو إنديقا بزاتشو دمو يتأيق عالو مالتنو السوم دا تلم مدون جدي إيجا بزاتشو عال بتلاقي يجيزي إنديقا بزاني ميلت إياك إيبت شاسي أقربو إنديقا بزاتشو مقابزن نجي مفلغوت يمي عرون نقر بزو عمرتون نقر جن باندو كان عون مقابزن يميلت إياك إيقرب اللتال إن دا تلم مدو إيجا بزاتشونا ينقراتشو عال ለምሳሌ በእኛ ጽፈት ቤት ውስጥ የሚወጡ የሥራ እድሎች ስላሉ እሱን ተጠቀሙ አሁን የመጣ እድል አለ ይሄን ተጠቀሙ የሚል አማራጮችን አሁን እየጋበዘም ያወራቸዋል ምክሩን ሲጀምር ይበሳጫሉና ይሄ ሙድ ከናቸውን ክብን በሚል ጻብ ይጀምራሉ ማለት ነው ጻብ መጀመር ብቻ አይደለም በዛው ቤት ውስጥ እንግዲህ የነበረውን ንትርክ ግሎ እርሱን ለመምታት ይጋበዛሉ ሁኔታው በጣም ሰዎችን ትኩረት ስለሳበም ይገላግሏቸውና ሁሉም ወደ የቤታቸው ይሄዳሉ በዚህ ጊዜ እንግዲህ ስድስቱ ጓደኛማቾች ለምን መከረን በሚል ጥቃት ለመፈጸም ይመካከራሉ ማለት ነው ከዛም ከስራ ሲወጣ እንግዲህ ስብሰባ ቆይቶ ወደ ቤቱ እየሄደ በነበረበት ጊዜ ረጅም መብራት ወይም ባትሪ ያበሩበታል በቀጥታ እንግዲህ እንዳገኙት አንገቱን በገጀራ ይመቱታል ማለት ነው ይሄንን አብሮ ያደጋቸውን ወይም ተለወጡ በሚል ከፍተኛ ጽኑ ፍላጎት ውስጥ የነበረው በወቅቱ እንግዲህ እሱን ለመምታት በነበረው ሂደት እንግዲህ ከመካከላቸው ብሩክ በጻቡ ሰዓት በነበረ ግጭት እጁ ላይ ከፍተኛ ጉዳት ይደርስበታል ይሄው የስጋው ዘመዳቸው እንግዲህ ይሄንን አድርገው እነሱ ከአካባቢው ይሰወራሉ ፖሊስ አስክሬኑን አግኝቶ ምርመራውን ይጀምራል ድርጊቱን ከፈጸሙት መካከል የተጎዳ ሰው ስለመኖሩ ይሰማልና ጉዳዩን ማጣራት ሲጀምር በመጀመሪያ እንግዲህ አምስቱን ሰዎች ወዲያው በቁጥጥር ስር ያውላቸዋል ከመካከላቸው የዚህ ድርጊት ሁሉ አቀነባባሪና እሱን ገርለን ማስወገድ አለብን ያለው ይሄው የስጋው ዘመዱ የሆነው ብሩክ ባሩ ነው ቀደም ግዲ እሱን በርካታ አድማጮቻችን የሚገምቱት እሱ ተጎዳ ሲባል የስጋ ዘመዱን ለማትረፍ ሲከላከል ይመስል ይችላል ነበር ነገር ግን ዋናው አቀነባባሪ እሱ መሆኑ ይደርሰዋል ፖሊስ አስፈላጊ የተባሉት ነገሮች አጣርቶ ለአቃቢ ክልካል አቃቢ ግም ለጅማ ዞን ከፍተኛ ፍርድ ቤት መዝገቡን ያቀርባል በዚህ መሰረትም እንግዲ መዝገቡን ያቀረበለት ፍርድ ቤት ተከሳሾችን ጉዳይ ሲመረምር ቆይቶ አንደኛ ተከሳሽ ይሄንን የግድያ ወንጀል በማቀረባበር ብሩክ ባህሩን በእድሜ ልክ እስራት እንዲቀጣ ወስኖ በታል ሶስተኛ ተከሳሽ ሳሙኤል አደኛ አራተኛ ሳሊት አባ ጀማል ስድስተኛ ኤልያስ በ24 አመት ጽኑ እስራት እንዲቀጡ ወስኖባቸዋል ሁለተኛ ተከሳሽ ኡዜና አምስተኛ ተከሳሽ ዑመር አወል በ18 አመት እስራት እንዲቀጡባቸው ውሳኔ ተላልፎባቸዋል እዚህ ጋር ግን ከጓደኞቹ ጋር ምንም አይነት ግንኙነት የሌለው ሰባተኛ ተከሳሽ ሆኖ የቀረበ ሀጂ አባም ግቢ ቤቱ እንግዲህ በተለይ ተከሳሾቹን ደብቆ ቆይቶ ነበር በዚህ ወንጀል ተሳትፎ ውስጥ ድርጊት ባይኖርም ቤት በመደብ ኮሚተነሰም በስድስት ወር ስራት እንዲቀጣም የጅማ ዞን ከፍተኛው ፍርድ ቤት ውሳኔ ያሳልፈዋል ይህንን መረጃ ለመሴ ሪዞርት ተያጋሩት የጅማ ዞን ፖሊስ መምሪያ ኮሙኒኬሽን ዲቪዥን ሐላፊ ኮማንደር ወንድሙ ሞቲ ናቸው ኮማንደር ወንድሙ ሞቲን መሴ ሪዞርት በጣም አርጉ ያመሰግናል